በአዲስ አበባ በተለይም ባለፉት 3 ዓመታት ውስጥ የስራ ዕድል የተፈጠረላቸውና የኢንተርፕራይዝ አንቀሳቃሽ ሆነው ሀብት ያፈሩ ዜጎች በአዲስ አበባ ስታዲየም ተገኝተው ለብልጽግና ፓርቲ ያላቸውን ድጋፍ ገልጸዋል። በድጋፍ ስነ ስርዓቱ ላይ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ እንዳሉት ዜጎች የሚሰጡትን ድጋፍ በማክበር እናገለግላለን ብለዋል። ብልጽግና ዛሬ እንደዚህ በከፍተኛ ሞራል የሰጣችሁንን ድጋፍ ትልቅ ዋጋ ይሰጠዋል። መልክቱ ይገባናል። እናገለግላችኋለን። የጥያቄያችሁ ምላሽ ሆኖ የተወለደውን ብልጽግና ይዛችሁ ስታሻግሩና አብራችሁ ስትሻገሩ ነው። ብልጽግና ዛሬም ነገም ወደፊትም ቃሉን እያደሰ ለኢትዮጵያ ብልጽግና ከሚናገረው በላይ በተግባር በሚቆጠር በሚታይ ስራዎች እያረጋገጠ እንደሚሄድ ላረጋግጥላችሁ ወዳለሁኝ። የአዲስ አበባ ከተማ አስተዳደር ስራ ዕድል ፈጠራና ኢንተርፕራይዞች ልማት ቢሮ ኃላፊ አቶ ይመር ከበደ እንዳሉት በከተማው ያለውን ድህነትና ስራ አጥነት ለመፍታት የሚያስችሉ ተግባራት በመከናወን ላይ ናቸው ብለዋል። ብልጽግና መምረጥ የኢትዮጵያን ብልጽግና መምረጥ ስለሆነ ብልጽግናን በመምረጥና የኢትዮጵያን ብልጽግና በማረጋገጥ ኢንተርፕራይዞች በያዛችሁት የስራ ዘርፍ ብልጽግናችሁ ይረጋገጣል። ይህም ሲሆን በከተማችን ያለው የድህነትና ስራ አጥነት ችግሮችን ትርጉም ባለው መልኩ እንፈታለን ማለታችን ነው። ስድስተኛው አገር አቀፍ ምርጫ ድምጻቸውን ለሚገባው ፓርቲ በመስጠት የዜግነት ኃላፊነታቸውን ለመወጣት ዝግጁ መሆናቸውንም ነው በድጋፍ ሰልፉ የተገኙ ነዋሪዎች የገለጹት። ያው ተዘጋጅተናል። ምርጫው ለራሳችን መረጥ ነው። ራሳችን ሲመረን ደስ ይላል። ምክንያቱም ሌላው በመረጠው መኖር ሳይሆን ራሳችን ድምጽ በጣም አስፈላጊ ነው። ለምርጫው በጣም ዝግጁ ነኝ። ይሆነናል፣ ይበጀናል የምንለውን ለነመርጥ ዝግጁ ነን። ቢሆንም ሀገራዊ የዜግነት ኃላፊነት ለመወጣት ምርጫን ካርድ እንዳወጣ ነው መልሰን ማስገባትና መልሰን መምረጥ እንዳለብን ያው እያንዳንዳችን እናቀለብ እኛን ካልንበት ወደ እድገት የሚያመጣልን ለውጥ የሚያሳየንን ወጣቱ ስራ ሰርቶ ባለ ስራ እንዲሆን የሚፈልግ እውነተኛነትን ይዞ ስራ እንዲሰራ እድል ፈጠራ ተፈጥሮለት ስራ የሚሰራ ትውልድ የሚያመርት በራእይ የሚንቀሳቀስ ለውጥን ለኢትዮጵያና ለህዝቦቿ የሚያመጣውን ሰው ለመደገፍ ተዘጋጅተን ዶክተር አብይ ነያላችሁ ተፋርኩት የተልጃችሁ እስኪ አዳነችን ያ